እሺ ተመልካቾቻችን አሁን ተመልሰን መተናል። የዛሬው እንግዲህ እንዳልኳችሁ እንግዲህ በጣም የምትወዱት በየቤታችሁ መስኮት እየመጣ የሚያዝናናችሁ ሰሙን አሁንም ሰሙን ራሱን ቢያስተውቀ ይሻለው። የዛሬ እንግዲህ ሁሌም የምትወዱት የምታከብሩት በየቴሌቪዥናችሁ መስኮት ላይ የሚመጣ ነው። መቼም ድንገት አሁን ብቅ ሲል ወይ እንደምትሉ እርግጠኛ ነኝና እንግዲህ ላስተውቃችሁ እንዴ? ራሱን ያስተውቅ። እሺ ተመልካቾቼ እንግዲህ ወደ እንግዲህ ዞር ብዬ ጨዋታችንን እንጀምራለን። እንግዲህ ተመልካቾቻችን ኮሜዲያን መርዙ ወይም ፍጹም አናስፎ ባላሉ ወይ አባቴ እንኳን ደህና መጣህ። እንኳን ደህና ቆየህ። እንግዲህ የኛ ቲቪ ሁሉ አንተን ደግሞ የዛሬ ሳምንት አንድ መረዳባት የሚባል የሙዚቃና የኮሜዲ ስራ የሚሰራ በጣም ምን ወደ ጓደኛችን ነበር ያቀረበልን። አሁን ደግሞ መርዝ ያንተ ሆናል። እሺ በጣም ነው ደስ ያለኝ ጥሪያችንና ክብር እዚህ ስለመጣህልኝ። በጣም አመሰግናለሁ። እኔም እግዚአብሔር ያክብርልኝ። አብሮ ያክብርልኝ። ፍጼ ወይ መርዙ የቱ ነው የምትታወቅበት ስም? ያው የሙያ ስሜ መርዙ፣ በመርዙ ነው የምታወቀው። እንደው ተነግረኛለች መርዞ የምትባለው እንዴት እንደወጣች? መርዞ በነገራችን ላይ እኔ ቅጽል ስሞች ለጓደኞቼ ያወጣ ነበርና የሰፈሬ ልጆች ብዙዎቹ እኔ ነኝ ያወጣውላቸው። ማኛቶ፣ ጉቶ፣ ጩቤ፣ መሪቱ፣ ማኛቶ፣ ጉቶ፣ ጉቶ፣ ጩቤ፣ ግብዳው፣ የተለያዩ ስሞች እንደዚህ ቅጽል ስሞች አወጣለሁ። እንደዚህ ሳወጣ አንድ ጓደኛ ያለ የሰፈር ልጅ አየኝ አየኝና አንተ መርዝ አለ። ኦኬ። ከዛ በኋላ መርዞ በሚለው ጸና ማለት ነው። እቺ ነገር ከዛ በኋላ አዎ መርዞ የምትባለው መርዞ በሚለው አዎ። በጣም ጥሩ። እኔ ምን እየታካዩ ነው ሆነም ትኖሩ? እኔ ተወልጅ ያደኩበት ሰፈር መድኃኒዓለም ትምህርት ቤት አካባቢ ፊናንስ መድኃኒዓለም፣ ይሄ እስከ ዊንጌት አካባቢ ያለው ወደ ዊንጌት መስመር እዛ ነው። እንግዳ ዘር ነጋ ወንደሰን ደኩሌ ዶክሌ የኛ ዶክሌ ያ እዛ አንድ ሰፈር ነው። ዶክሌ ግን ደና ነው? ደና ነው። አሜሪካ ነው ያለው? አሜሪካ ነው ያለው። አዎ ደና። እንዴት ነው ለቤተሰቦቹ ምናምን ይልካል? አዎ ደብዳቤ ደብዳቤ አዎ በዶላር ደብዳቤ ይልካል። ሌላውን እኔ አላውቅም። ያ ደብዳቤ ይልካል። ያው ጤንነቱ ደና ነው። መቼም ያው ባልደረባችን ነው፣ ብዙ አብረን ሰርተናል ብዬ ነው። አንተ ደግሞ ጎረቤት ነው? አዎ አዎ፣ እግዚአብሔር ይመስገን። እኔ እጠይቃለሁ ባይ ዘ ወይ ጓደኞቻችንም አሉ እዛ አለ፣ እነ ታሪኩም አለ። እጠይቃለሁ፣ ኢንፎርሜሽኖች ናም ይደርሱኛል። እና ስለ ጤንነቱ ኢንፎርሜሽኖች አሉ፣ እጠይቃለሁ። ደና ነው። እንደው መርዝ አሁን ወደ እኔ ስትመጣ ምን አጋጥመዋል? መቼም አይጠፋም ብዬ ነው። አዎ ትንሽ አሁን ከተማዋ ላይ ትንሽ የትራንስፖርቱን ጉዳይ ክራውድድ ነው። እንደየው በቃ በጣም ክራውድድ ነው። ሰው እየተጋጨ እንኳን በጣም አዎ ኃይለኛ እንትን ነው። እና ፒያሳ ጋውን ተሰልፌ በጣም ወደ 22 ለመምጣት ከፍተኛ ሰልፍ ነው ያለው። እንዲህ ሰርቷል መንገዱ ሰው ተሰልፉ። እና እዛ ሰልፍ ላይ የሆነ ሰውዬ ማለት ዝም ብሎ ደጋግሞ ይለምናል። ደግሞ ልመና አይነት አለው መቼም፣ አንዳንዴ ካልተሰጠ እኮ ቢቀርብ ይሻላል። ይቆጡሃል። አስር ጊዜ እየመጣ ወንድሜ እባክህ ስለ ፈጣሪ ወንድሜ እግዚአብሔር ስጥልኝ አልኩት። አሁን መልሶ ወንድሜ እባክህ ስለ ፈጣሪ በጣም ንድድ አለኝና ወንድም ለስራው አዲስ ነው እንዲህ አልኩት። ሊያፍር ነው? አዎ አፓረንት ወጥቼ ነው እና ታለውለት በጣም ከባድ ሆኗል። ከተማው ላይ የምታየው የላይፍም ጉዳይ እንዳየው በጣም ከባድ ነው። መንገድ ላይሽ ገበያው ይሄ ህገወጥ ንግዱ ደግሞ አሁን ትንሽ በዛ ብሎ አሁን በቀደም ዕለት ራሱ አንዱ እዛ ወጥመድ ይሸጣል እና በጣም የሚገርመው ቆንጆ ቆንጆ ወጥመድ ምርጥ ምርጥ የቻይና ወጥመድ ልገዛ አልኩና እጂ ይቅርታ ወጥመዱን ስንት ነው የሚሸጠው አልኩ። 200 ብር አለኝ። እንዴ ምን ነው ፍሬንድ፣ አይጧን ፍርድ ቤት ይገትራታል እንዴ? 200 ብር ነው ወጥመድ የሚያደርግልኛል? ራሱ ወጥመድ አበልም እንዴ? ደግሞ እንዲህ አጋጥሞኛል። ለቤት በጣም አይጥ አስቸገሩን እና ትንንሽ አይጦች ናቸው። ከዛ መርዝ አደረግንና ስናስቀምጥላቸው የእውነት ነው የምልፍት፣ አንተ ቀስ እያሉ እየገቡ ይበሏታል። ለምን መሰለ ያች የሚረግጧት ነገር ለካ ክብደት ስለሌላቸው አይዟትም። ከዛ አንድ ቀን ያው ወጥመድ እንዳልከው ገዛሁና እቤት አስቀምጬ ይበላሉ አይዛቸው፣ ይበላሉ አይዛቸው።
ሻጮ ጋር ሄድኩና ወንድም ይሸጥልኝ መሳቀለው እንዲያል ያመላለሰላቸው ምግብ እየተመላለሱራም ይበሉት። አዎ በጣም ከባድ ነው። በነገራችን ላይ የኛ ሰፈር አይጦች በርግጥ ከጀርባ ነው የሚገቡት። ከጀርባ ቆረጣ እንደዚህ ፊት ለፊት አይገባው ቆረጣ በጀርባ። አሁን የድሮ ወጥመድ እንዲ ስበሃር ለምታረጋው የዋላውን ብረቷን ዘለል ብለው ይገውና አርገ ይላል። ጎበዞች ናቸው የተማራይት አይት በጣም ባይዘው ብላሃተኞችም ናቸው። መግቢያና መውጫን ሳታዘጋጅ ከጉልጓድ ቋጥጣ። አዎ እንጂ ድመቶቹም ስራ ተተዋል ስራ ፈተው ነው። ድመት ስትል ምን አለ መሰለ አንድ ድመት በጣም ያስቸግራል አይበላም አይጥ። አይጥ አይበላምና ምን ያደርጋል አርቆ የትና ይሰፈር ጣለው። ሰውየው ሲመለስ መንገዱ ጠፋው። ባለቤቱ ጋር ደወለና እንዴት ነው ድመቱ ቤት መጥቷል እንዴ? ዞር ስትል ሶፋ ላይ ተኝ። አዎ ሶፋ ላይ ተኝቷል። እስቲ በእናትሽ አቅርቢው አላት። እንዴት እንደምጣለ ተይ እንደተመለሰ የዘንድሮ ድመት ብቻ እንዲሆናል። ፍጼ በጣም የገረመኝ አንድ ነገር የሰማሁት አለና እስቲ እንደው ልጠይቀ። ይሄ ጸጉር ድሬድ ነበር? አዎ እውነት። እና ጸጉር ገብቶ ነው ወይስ ከግንባር ወጣ ብለ ነው ወይ ልትለይ ነው? ሰራላሁ እንዲያጣ እንደው እንትና ትበልና ወንዲ አትገምትም አሉኝ። አዎ በጣም የኔ ጸጉር በጣም የሚገርም ነበር። ሃይ ስኩል ትምህርት ቤት ይያለው ሹሩባ እንደዚህ ወደ ኋላ አስሮ ነበር 94 95 ቅርብ እኮ ነው። አዎ እና ግን ምንድነው አንደኛ የመጀመሪያው ያኔ ያው አጉል ፍንዳታ ሆነ በየሳምንቱ ፐርም የሚባል ነበር የሚቀባ የሚያንገበግበው ቲቃሪያ እንደዚህ አንገበግብም በቃ በየሳምንቱ ያቀለዋል ይነቀላል። እሱ ያው የብዙ መውቀቱ ስላልነበረ ስለ ጸጉር እንዴት ቴክየር ማድረግ እንዳለብን ስለማና ምን እንቀባ ነበር። ከዛም በኋላ ደግሞ ትንሽ ወደ አረብ ሀገርም ለአንድ ለ10 አመት ተሰድጄም ስለነበረ እሱም በረሃውም ነው ታጥበ እንደስትል እጅ ላይ ነው ጸጉር የሚቀረውና እሱ ነው። ግን ትበቃለች ተርፋለች ሊሰራ ሊያስረው ነበር ምናምን ሲሉ የፍጽት አሁን እንዴት ይመጣል አላው ባለው ነገርና አስራለሁ። አሁንም እኮ በነገራችን ላይ ጫማዬን ምናምን ምንድነው ማሰር ብርቅ ነው እንዴ? ግርም ብሎኝ እኮ ነው በጣም። አይ እኔ አንድ ጓደኛ እህት ፐርም በመጣ ሰዓት በጣም ፋሽን ነበር እና ይሄ ቀጥ ያለ የና ይሄ የጥቁሮች ጸጉር አለ ይሄ ሽቦ ከሚባለው አንካራው። አዎ ተቀብተው በቃ ጸጉሯ ላይ እንዲህ ልስልስ ሲል ይታወቃል። ዋው ያለን ተብለ 30 ደቂቃ ነው ምናምን አቆዩት ይባል ነበር ብቻ ይሁን ደቂቃ። እናቴን ነው እንዲስተረ ዱብ አለ ማመን ያቃተኝ በጣም ከባድ ነው። ውጭ ነው ያደረገውና ያጠቃቀም ችግር ነበር የብዙ ሰው የጸጉር ችግር እኔንም ጨምሮ የፐርማ አቀባባችን ያኔ ፍሪዝ ነው ምናምን እ ያው እንግዲህ አንዳንድ ጊዜ ያጋጥማልና ከቆዳህ ጋር ከጸጉርህ ጋር የሚመጣጠን ነገር ነው መቀባት ያለበት። ብለህ ተነስተህ እንግዲህ እንደኔ ብን ይልልሃል። አይ ይሁን ይሁን። ግን የእድሜ አይደለም የእኔ ያንተው ስበህ ነው። አንተው ወደፊት ስበህው ነው። ስበህ አይደለም ስበህው ነው። ሰው ከጎረቤት መብራት ይስባል አንተ ተከርት ስባለህ ወጥቼው። የኛ መዝናኛ የቴሌቪዥን ፕሮግራም እንግዲህ ያው ህዝብን ዘና ፈታ እንዲያደርግ ነው። ይሄ እንትን አይደለም እንድንጨናነቅ አይደለም። እኛ ኦዲየንሶቻችንም እኛን ሲያዩ ደግሞ አንተን ሲያዩ እኔን ሲያዩ ባለረቦቻችንን ሲያዩ ዘና እንድንለውና መቼም ብዙ ገጠመኞች አይጠፉንም። እስቲ ወይ ያጋጠመ ገጠመኝ እንደው ዘና የሚያደርገን ነገር ካለ ደግሞ ጣል ብታረግልን። አዎ የሆነ ጊዜ ላይ ምን አጋጥሞኝ ነበር መሰለን ከባለቤቴ አሁን ውጭ ነው ያለችውና በጣም አርደኛለች። አረ እባክህ። አዎ እኔ ከልጅነት ጀምሮ አብረን ነው እንግዲህ የልጅነት ፍቅረኛ ናት ይባላል። አዎ አሳድጋኝ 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 ለዚህ ያደረሰች አሳድጋኝ ነው እና በጣም ነው የምትማት። አዎ ልጅ ሆኖ ነው ራሱ ልጅ የወለደው። አዎ አዎ እንደዛ ትላለችና በጣም ነው በቃ እየኮረኮመች ነው ያሳደገች። እና ካደግኩ በኋላም ደግሞ እንትኑም ምቱም ይለያያል። እና አንዴ እንደዚህ ይዛኝ ስትመታኝ ሁሉ ስታደረገኝ የሆኑ ጎረቤት ጋሽ ታዴ የሚባሉ ጎረቤት ነበሩን እና ምን ነው እናት በጠዋቱ ክራር ትመቻለሽ አሏት። እኔ ልብ ሁሉ ላለ ስጮ እንኳን ታለንት ነው የሚመስላቸው። አያምኑኝም። የሚገላግል የለም። አዎ ድምፄን ስል ልጅ ቮካል እየሰራ ነው ከቦያ ውስጥ ያለ ሰው እኮ እንደዛ ነው የሚባለው። እንደ በሶ ነው የምትልጠኝ አልኩ። ካስተካክላ ትልከኛለች። እና በጣም ነበር የምቸገርም። በቃ የሆነ ጊዜ ላይ በጣም መረኝ
ምግብም አልበላም ተዋጣጣሰም ዲዚስ ሲል ለምግብ በገባው ቁጥር አንድ ከምግብ በፊት እሱ ነው የሚሰጠኝ አንድ ሉሉሉ በተለይ ይሄ እንትን የሚባል መጣላት አው እንትን ነው እንዲያው ከምበል እንዲያው ደፋ የሚባል መጣላት ኳላ ጧት አረገኝና ዲስ ከፊት ለፊት ቀረ እንዲያው ከምበል እንዲያው ደፋ ነው አረገኛል ይችላል ወለ ቀን በቃ ተውኩት አቤትም ይሄ ተውኩ እና ዝም ብዬ ነው አሉኮ ግን እንደዚህ አው ምታረጋለህ አው ግን ያው ድስት ግጣሙን የሚባለው ተከክለ ግን ለራሳችን ይመስለኛል አንዳንዴ ጫው አረጋች ጫው አረጋለሁ ጫው ሳይኖረኝ ጫው አረጋች ሲበዛ ነው ጥሩ እንጂ ማይሆን አው ማለት ታይም እንደ ጎድጎዶ አና በኩል ከመርም ያስፋጅ መስለኝ ሰጎን ጻጻውቺ ይሆነ ከናንዴ እቃ ይዛ ከቤድም ከመሄድም ናም ቢዬ ሰፈር ውስጥ ያው አሁን ኑሮ እንደምታቀው በጣም ውድ ስለሆነ እንትነው ያቺ በርካሽ የምትገኙ አንጫጓራ በልቼ አው መላሰን በርጫጓራ አው እሷናት እኮ ያዛርጋ ያዛርጋ እኛ ሰፈር ምትባላለች በገድግር ትባላለች በቃ ቀን ሙሉ ስለምታውለ አው መጣጣት አው ጧት አንዴ እሷን ተሰንቃለ ቀን ሙሉ ቀጥ ብለ ነው ኮንክሪት ንቅንቅ ውሃ ብቻ እሷን በላውና ጫጓራዬን እቤት ሄድኩኝ ያው ተጣልተ እንግዲህ ነገር አብረደ ነገር አብረጀ ሄርኩ መሳሳት ልብስ በዛው ቀይር ይወጣለው ብዬ ሄርኩና ውዴ ምናም ብዬ እጂ ጉንጭ አልሰማስል ደሞ ብለ ብለ ኩበት በል ተመጣ እንጂ ጸጓራ ልጅ የምን ኩበት በል ተን የመጣ እቤት ሄል ጠፋ ካል ጠፋ ነገር እንዳዲ ብዙ ነገር ገጥማል በቤት ውስጥና በጣም በነገራችን ቀልደኛ ነች ተጫዋች ነች እንዳልኩ በቃ ያው ብዙ ነገሯ ፈታ ያለች ነችና ዱላዋ ነው ትንሽ ያፍታታል ዱላ እንትን እኮ ነው ይሄ ሰውነትክ ስፖርታይ ነገርም እንዴዚህ ያደርጋል እኮ ጎበዝ ነች ሁሉ ነገርህን ደሞ ካናጋቸው ሰውነት የስፖርት ይነቃቃል ይነቃቃል እስኪ ዘና ከሚያደርግ ኮሜዲያን ማን ነው ብዙ አሉ ጓደኞቻችን ብቻ ከኛ ሀገር ይጠየቁ ከውጭዎቹ አይደለም ከኛ ሀገር በጣም ዘና ያደርገኛል ፈታ ያደርገኛል የምትል ኮሜዲያን ማለት ነው ከኛ ሀገር በህይወት ካሉ ወይስ እኔ ካሌሉትም ቢሆን ምንም ችግር ያስራቸው ስለሚታወሱ አዎ እኔ ሁሌም የትኛው ሚዲያ ላይ ደጋግሜ የምናገረው ነው እኔ የኔ ፌቨሪት ወይም ቤስት ምለው ተስፋዬ ካሳ ነው እሱ ሌጀንድም ነው እንደው እና ወዳደረውም እሱ ያው እንደው ድሉን የሰጠው ካሉትም ከሌሉትም በየክ ያው እሱ እንደምትል ልቦና ያቃል አዎ ተስፋዬ ካሳ ነው በእኛሁን ተስፋዬ አሁን ካሉት ውስጥ ደግሞ አሁን እንግዲህ ካሉት ውስጥ ትንሽ በስታንድ አፕ ኮሜዲ ስታንዳርድ ደረጃ በዛ በፕሮፌሽናል ኮሜዲ ስታንዳርድ ነው መስከረም በቀለ ፈታ ያረጋኛል አሜሪካን ያለው አዎ እንትን ነው ስታንድ አፕ ኮሜዲ ታሪክ አለው ስታንድ አፕ ኮሜዲ ራሱ ፍሬም አለው መግቢያ መውጫ መሃል ይሄ ፍሬም አለው እኛ ሀገር በተለይ ብዙ አልተለመደም አሁን ትንሽ እየሞከሩ የመጡ ልጆች አሉ ግን በቃ እንደ ፕሮፌሽናል የሆነ እኔ መስከረም ነው በጣም ዘና ያረጋኝና ዘና የሚያረጋኝም እሱ ነው እውነት ነው በጣም አይ አቅም አለው እሱ ምንም የማይካድ ነው ከኛ ጓደኞችስ ከኛ ጓደኞች አብሮን ከመንሰራቸው አው እንደ ብዙዎቹ አሉ ያው በረከትም ፍልፍሉም ጥሩ ነው ይሞክራል ያሉት ነገሮች የበረከት ራሱ ላይፉ በነገራችን ላይ ላይፉ ራሱ ኮሜዲ ነው መርዱ እኔ የሚያዝናናኝ እንደውም በረከት በጣም ከሚያስቁኝ ሰዎች በመጀመሪያ ደረጃ ማለት ከድራማ ውጪ ወይንም ከስታንድ አፕ ውጪ ኖርማል ቁጭ ብለን የሚያወራው ጨዋታ እኔ የሚያክለው የለም በጣም ነው መዝናናበት ከዛኛው የበለጠ እንደውም እሱ በጣም ያዝናናኛል ተፈጥሮም እሱ ያው ተፈጥሮም ይሰጣል ነገር አለው እንዲው አው ጥርሱ ፍንጨት ነው እግሩ ፍንጨት ነው ሁሉ ነገር ጭንቅላቱ ራሱ ፍንጨት ነው አንዳንዴ ባለፈውም በድሮን አይቼው በረከትን ከላይ በድሮን አይቼው ኮካኮላ ጠርምሳል እንዴ ለካንተ በድሮን ሲታይ ምገርም ቅርጽ ያለው ኮስተ የተለየ ነገር እንዴ ፍልፍል እንዴ ኮካኮላ እግሩ እንዲሰፍቶ እንደዚህ ያለ ነው ማዘራ ኮካኮላ ነው የሚመስለው ወርኪ ወይ ተነቀለ ኮካኮላ አይ ቻ እሱ ፈታ ያረጋል አዎ አንድ ነገር ሰምቼ ነበር የራስን ክበብ ከፍተህ ነበር የቲያትር ክበብ አው ድሮ ነው እሱ ይገርም
ወሬ ደበቀም ቢሄድ አይደበቀም ማነው እዛም ደርሳቸዋል እሺ እንዴው ይሄን ክበብ እንደከፈትክ ሰማው የራስህን ቲያትር ክበብ ከፍተሃል ከዛ ደግሞ ይቀጥላል ጥያቄ እሺ እኔ ቲያትር ክበብ 93 ታካቢ የወጋገን የሚባል የቲያትር ክበብ የቲያትርና የስነ ጽሁፍ ክበብ ነበረኝ መዳን ያለም ትምርቴ ታካይ እንዳልኩ ዘውኛ አካባቢ 06 ቀበሌ ይባል በራስ ኃይሉ ማዕከል ፊት ለፊት ነው እዛ ነበረ ያ ማለት መጀመሪያ ነው ከቦብ የቲያትር ክበብ የሚባል ከዛ ወጥቼ ነው ያንን የራሴን ያቋቋምኩት እና ቦብ የቲያትር ክበብ በነገራችን ላይ በጣም ጎበዝ የሆነ አስተማሪ ነበረንና ቦብ የቲያትር ክበብ አዲስ መሹ ይባላል ዛሬ ለዛሬ ላለውበት እኔ ላለውበት የዚህ መሰረት በተለይ ካራክተር ትላይ ካራክተር እንደዚህ እንድጫወት ኮሜዲ ትራጀዲ ሁሉንም ነገር በጽሁፉ ቤዚክ ነገር ያሳዘኝ እሱ ማይካድ ሀቅ ነው በነገራችን ላይ ብዙ ጊዜ ሰው አይመሰክርም አዲስ መሹ ብዙ ልጆች ወጥተውለታል እናላት እነዛ ሰዎች ራሳቸው ሲመሰክሩ ደስ የሚለው በእኔ ግን ትልቁን የህይወቴን ይሄን የአርቱን ቤዝመንት የጣለልኝ አዲስ መሹ ይባላል እና አሁንም አለ ኦልሞስት አሁንም እዛው ሙያ ውስጥ ነው ያለው አለ አሁን አለ ባለቤትህንም ያገኛት እዛው ውስጥ ነው ልበል ባለቤት እዛው ውስጥ ነው ያገኛት ባለቤት ልጅነት ልጅም የወለደው በልጅነቱ ነው የቲያትር ክበቡን የከፈተው እንደውም እሷን ለማግኘት ሲል ነው ብዬ እንደውም ጠይቄ ነበርና ባለቤቱን ያገኛት ከዛው ነው ይባላል አይ አስቦበት ነው አልኩ ነው ማሰሰማ አሬ ክበብ ውስጥ ነው የራሴ ወጋገን ክበብ ውስጥ ልትሰራ መጣ ነው እዛ ለትውቃችን ነው ዛሬ ልጆች እናት ሆነች አዎ 93 መጨረሻ አካባቢ ነው እንግዲህ ከዛ ጊዜ ጀምሮ አብረን ያለን ያኔ ነው ያልተወለድኩም እሺ አይ ነገሩ አልተወለድኩም ነው ወይ ስራ አልጀመርኩም ነው እሺ ያው ከዛ ጊዜ ጀምሮ ነው አዎ እዛው ነው ተውቃችን ሶስት ልጆች ወልደናል የመጀመሪያው አናንያ ፍጹም ሁለተኛው ኢዮአብ ፍጹም ሶስተኛው ሴት ነች አሜን ፍጹም ተባለ ደስ ይላል እግዚአብሔር ያሳድግልህ አሜን አሜን አንድ ገጠመኛ አለ መለስ ፋውንዴሽን ምን ልታደርግ ይደህ ነው እየሰማሁት ምንድነው እዛ በሆነ አጋጣሚ ሄደና ወታደሮች እየሰለጠኑ ነበር አዎ ተቀላቀለ አብሮ ሰለጠነ ከዛ ወነሱ ወደ ውጊያ ሊሄዱ ነበርና በቃ አብሮ ተይዘው ሊሄዱ ነገር ነው ምን ያህል እውነት ነው እስቲ ካንተ ልስማው ይሄ ገጠመኝ እውነት በርግጥ እኛ ስልጠና ምናምን አልወሰድንም ስልጠና ውስጥም አልገባንም ይሄ ገጠመኝ ግን ሐሳቧ ገብቶታል የጠየቀ ሰው ወይም ትንሽ ኢንፎርሜሽን ያለው ሰው ነው የጠየቀ ግን እሺ እዚህ ቦብ የቲያትር ክበብ የራሴን ክበብ ሳላቋቁም ቦብ የቲያትር ክበብ እየሰራን ነው እዛ የመለስ ፋውንዴሽን ጀርባ አሁን ካምፕ ነው እዛ ቲያትር ስንሰራ አጋጣሚ ይሄ አዲስ መሹ አሰልጣኛችን በነገራችን ላይ ዳይት አባተ አክተሩ ታቋለ ዳይት አባተ ምናምን ብዙዎቹ አክተሮች አሉ ከኛ ጋር እዛ ክበብ አባላት ነን የሆነ የፊልም ስለ ፊልም ያሳየን ፊልም ማለት እንዴት መሰላችሁ የሚሰራው በሚል ሐሳብ ላይ እንደዚህ እናንተ ወታደር እናንተ የዚህ ወታደር እናንተ የዚህ ወታደር ያለ ጫካ ነው ያለማመደን ነው ከዛ ጀምሩ ምናምን ብሎ ሱዛ ቁጭ ብሎ እኛ ሬዲዮ እንደያዘ ሰው ግማሹ አንተ መርከብ መርከብ የቱ ጋር ናችሁ በዚህ ቁረጡ ምናምን እንትና ስንል ለካዛ ካምፕ ነው ትክክለኛ ካምፕ አያ ማማ ላይ ነበረው ጠባቂ ያኔ ደግሞ ያው 94 ማለት ያው ያ የነበሩት 94 ላይ ያው ገቡ ይነሳው ቁረጠው ቁረጠው ምናምን ስለ ከላይ ማማ ላይ ዋ ማናቸው እነዚህ ዳና ዳና ቁረጠ ነው የሚለው ያለ ዳና ዳና ቁረጠ ገቡ እንደ ተኩላይ ቦዛ ወከለ እስቲ ጠላት መጣኝ ነው ተንከባለን ታኩስ ታኩስ ዋይ ተቆስ ይላል እንዴ ለያየ ነው ነው ሶብ ሶባቸው አስገቡን ለስራ ሄዳችሁ አው ለስራ ሄድ ነው ያው ግን ሐሳቡ ሲገባቸው አው ቁረጥ ገባ ቲያትር ነውኛ ለቲያትር እንደዚህ ፊልም እየተለማመር ነው የሚለው ነገር አይዲያው ሲገባቸው ኤክስፕሌን እናረግላቸው ያው ካምፕም ስለሆነ ቦታው ካምፕ ስለሆነ አንደርስታንድ ካረጉ በኋላ ያው ለቀቁን ኢቭን እነሱ ሰፖርት አረጉን የተወሰነ እኛ ማናቀውን የወታደር እንዴት ማለት እንደሆነ እንዴት እንደሆነ እዛው እንደውም የተወሰነ ነገር ጋይድ ማረጋው ለቀቁን
ግን በጣም ያስፈራ ነበር ሪል ነገር እኛ ሁን ያው እንጨት ነው እንደ መሳሪያ ምናም ይዘን የነበረው ማም እነዚህ እንደዚህ ነገሮች ስለነበረው እንጂ አዎ አሁን የሆነ አርቴፊሻል እንኳን ሽጉጥ ዘይ ቆራ ምን አባታቸው ለኛ ላሰብነው ከየት መጣ ብለው እኮ ሰላም ያረው እውነት ነው እንዴ አዎ መፈጠርን እስከተራና ለም አዲስ አበባ ላይ እኮ አሰብከው እውነተኛ ገጠመኝ ነው በጣም ከቦብ ቲያትር ክበብ ጋር ሆነን ያጋጠመን እሺ ተመለከታችሁቻችን እንዴት ነው ከፍጼ ጋር ዘና ፈታ ያያል ነው አይደል መቼም ጨዋታው አይጠገብም እኔንም ዘና ያደረገኝ ነው እንኳን እኔ አይደለም እዚህ ያሉት ክሩ አባላችን ራሱ ዘና ያያሉ ነው በየቤታችሁም እናንተ ዘና ፈታ እንደምትሉ ተስፋ አደርጋለሁኝ ከፍጼ ጋር እንግዲህ ገና ምን ጨዋታ ይኖረናል እንግዲህ አብራችሁን ቆዩ ፍጽዬ እንደው መቼም ብንጮትም ብንስቅም አንዳንድ ነገሮች አሁን ያለንበት ሁኔታ መቼም ሳናውራ ብናልፍ ሰው ምን ትንላል እንደው ስለ ሰላም ምን ትላለህ አው ሰላም እንግዲህ ያው ሰላም ስለሌለ ነው ብዙዎቻችን ስራ ፈትም ይሆን ነው ሪያሊቲ ሰላም ከሌለ መኖርም የለም ሰላም ከሌለ ኢቭን ይሄንን ራሱ ለማድረግ ከባድ ነው የሚሆነው ኢንተርቪውንም ለማድረግ ያንዳንዱ አንቀስቃሴ ከሰላም ጋር ስትሆን ይሄ ነው ሳይሆን ትልቁ ነገር እግዚአብሔር ሰላሙን ይስጣል እኔ ስለ ሰላም ብዙ ነገር ማለት ይችላል ብዙ ጊዜ ግን የኔ የሚቀናኝ እንደ ሰው ሰላም ባለቤት እሱ ስለሆነ እሱ ነው ሰላም መስጠት ያለው እሱ መድኃኒዓለም ፈጣሪ ነው ሰላም እሱ ልክ ነው አሁን ኢትዮጵያ ስላለችበት ሁኔታ ምን ትላለህ እንግዲህ ኢትዮጵያ ሁላችንም ዙሪያን እንደ ቆዳ ተወጥራለች ከውጭም ከውስጥም ተፈጥሯይም ይሄ ሰው ሰራሹም ችግር ፖለቲካው ሁሉም በጣም ከባድ ነው አንዳንድ ጊዜ መከራ ፈተና ጭንቅ የበጎ ወይም የልምላሜ ወይም በቃ የደስታ ጊዜ መሻገሪያ ነው አንዳንድ ሊነጋሲ ይጨልማል የሚባል ነገር ነው መጨረሻችንን ያርገውና እኔም የሚመስለኝ እንደዚህ አሁን ዙሪያችንን ከውስጥም ያሉ የራሳችን ሰዎች አብረን በልተን ጠጥተን ብዙ ነገር ያሳለፍን ሰዎች ጋር እንደዚህ ስንሆን ለሀገራቸው እንደዚህ ሲሆኑ ያበለቻቸው ያጠጣቻቸው ነገር ህዝቦቿን እንዲህ ሲያደርጉ በጣም ያሳዝናል ልብ ይሰብራል አዎ ከባድ ነውና አንዳንድ ጊዜ እንድነው እግዚአብሔር አላማ አለው እግዚአብሔር አላማ አለው ለሁላችንም ማለት ነው እግዚአብሔር አላማ ስላለው ለበጎ ነው ነገ ልንሻገር ስለሆነ በጎ ቀን ሊመጣ ስለሆነ ፈተና ግድ ነው የጎበዝ መለኪያው ደግሞ በፈተና መውደቅ ሳይሆን ፈተናው ማለፍ ነው አንድ ሆነ እውነት ነው በጦርነት የሚገኝ ነገር የለውም ቢገባን አዎ ከሁሉም ወገን የሚፈሰው ደም ነው አዎ ወተት ወይ ማር አይደለም እና በጣም ዓለም ላይ አይተነው ማናቅ ከኢትዮጵያ እኮ የበለጡ ብሔሮች አሉ አዎ ሌላ ሀገር ግን ሰላም ወተው ሰላም ሲል አንድ ቀን እኔ እንደ ኢትዮጵያ በብሔር የሚታመስ ሀገር በዘር የሚታመስ ሀገር ሰምቻለሁ አዎ ሁቱና ቱልሲ እንኳን እንደዛ የነበሩት አሁን ተከባብሩ በፍቅር ነው አታነሳው ሞሪውን ራሱ ያለኛ ትልቅ ትምርት ሶሪያኖች እዚህ መተው ሲለምኑ እኮ ለኛ ትልቅ ትምርት ነው ሶሪያ ኢትዮጵያ መተለመናለች እኛ ሶሪያ ሄደለም ሌላ ሀገር ለሄደም ኬንያ ሄደና አንለም ነው አንቺ ትክክል ረሃብ እማንችል ሰዎች ውሃጥም እማንችል ሰዎች ነን ትክክል አላወቅን ማሁን ደረታችን አብጦ አገር ሰላም ሰው ሰላም ስናጣ ብዙ ነፍስ እንደዚህ በከንቱ ሲያልፍ ያሳዝነናል በዚህ አጋጣሚ ፈጣሪ ሀገራችንን ህዝቦቿን ይጠብቅልን ነው ምንለው መቼም ይሄን ሳናልፍ ብናወራ የደላችሁ ለኛ ሰው እኮ ደልቶን አይደለም ደልቶን አይደለም ምንም የደለን ነገር የለም ብቻ ህዝብን ዘና እንድናደርግ ይሆንች በከፈታት ቁጥር እቺ የኛን ቲቪ እስቲ ወንዴና መርዞ ምን ይጮታሉ እንደው ዘናም ቢያረቁም ነገርም ጣል እንድናደርግ ብዬ ነው የመዝናኛ ፕሮግራም እንደሆነችን መጥር ስለሀገራችን ስለህዝባችን ደሞ ጣል እናርግ ብዬ ነው ፍጼ እንደ በዚህ አጋጣሚ አንድ ነገር ልንገር ካንዱ ኢትዮጵያ ተምትፈርስ የኔ ቤት ይፈርስ ይላል ሁሌ ቀይ ለሀገሩ ያለው ፍቅር ምናምን ላል ኢትዮጵያ ከመትፈርስ የኔ ቤት ትፈርስ ከሳሂል ስናጣራ የት ነው ቤት ምናምን ስንለው እዛ እንትን ሰፈር
ለምን እንዲያልክ ስለ ተከራይቼ ስለምኖር አከራይቼ ስለሰቃዩኝ ገባ እኔ እውነት ተቆርቆሮ መስሎኝ ነበር። ይሄ ነው ስሜታችን ያለውና የኔ ቤት ይፍረስ የሚለው በቃ እውነት ለሀገር ያለው ስሜት መስሎኝ ለካከራዮቹ የቤት ክራይ እየጨመሩበት ሲያማሩት ነው የኔ ቤት ይፍረስ ያለው አይደለም ለካ እነሱ ይፍረስ ያለው። ብዙ አርቲስቶች ጋር ማለት አንተ ጋር አለ ምን መሰለክ በተለያዩ አክሰንቶች ተሰራለክ በተለያዩ አክሰንቶች ያው ይገባዋል ህዝቡ ተመልካቾቻችን ይገባዋል። እስቲ እንደው የምትችላቸው አንድ አራት ቋንቋዎችን ያቃሉ አክሰንቶች እኔም ራስ የለውቀው እስቲ አንተ በፈለከው ጀምር እኔም ላዋራክ የምትችለው አቅምህንም ደው ምክንያቱም 3 4 ምን አለው አንድ አክሰንት ያወራ ይሆናል አንድ ሰው ፊልም ላይ ወይ ቲያትር ላይ ወይ ብላው አንድ አክሰንት አንተ ግን ከ3 4 በላይ የተለያዩ ካራክተሮችን ስትሰራ ይቻሉ በአንደኛው ጀምር እንቀጥላለን ከዛ ኦዲየንስ ደግሞ የማያውቁ ካሉ ይስሙ። ያው እንግዲህ በሸብረብ ላይ ሸብረብ ሚል አንድ ተከታታይ ድራማ ነበረን። የናንተ አዎ አሁን እሱ በዚህ በቴሌቪዥኑ ያዩ ጊዜ ሰዎቹ አይባክ አዎ ይሄ ሰውዬ አይኑ ትላልቅ ነው ዛሬ ላይ ሆኖ ነገ ያየዋል አሉ። አይኑ ትልቅ ስለሆነ አዎ አፈል ብላ አንተ ትሙት አፈል ብላ ይሄ ጊዜ እኛ ምንድነው አይናችን ትልቅ የሆነ ጊዜ ነግምናይበት ነው ስንላቸው እና የኔ ኑሮ ይልኝ ያለ አይባክ አፈል ብላ ለምን ብላለ በተወደደ አፈል አፈል ብላ አቋሁ ሰዓት ምን ሆነ መሰለ እርግማን አይደለም ግብዣን የዘንድሮ ዘንድሮ ግብዣ ነው አፈል ብላ ግብዣ ሆነ እኮ ሰተገንቱ የተገንቱ ሰሰ ድንግል መሬት አሁን ድንግል መሬቱ ኮፐርሶን ሆኖ አፈል ብላ ፍልፍል ብላ እሺ ይሻላል እሺ ወርዚ በጣም ነው ማመሰግነው አንደኛው ይሄ ነው እስቲ ሌላኛው ደግሞ እሺ ሸብረ ብላ በጣም ደስ የሚል ካራክተር ነው እና በጣም ደስ ይለኝ ነበር ባይቋረጥ ኖሮ ለብዙ እንትኖች እጩት ሆናለህ ብዬ አስብ ነበር ለተለያዩ ስራዎች እዛ ላይ በመተታየው ነገርና በጣም አሪፍ ስራ ነበር። እሺ ሌላኛው እስቲ አንደኛው ደግሞ ያው ዳገቱ ላይ የሚል ፊልም ላይ እና እንዲነጋ የሚል ፊልም ላይ እንዲሁ የተለያዩ ገደብ የሚል ስራ ላይ አንድ ካራክተር አለ እሱ የተጫወትኩበት ምንድነው እዛ ላይ ምንድነው እንትና ነው እድሉ ምናምን ድሮ ቃል ላይ ምናምን አይታላ እድሉ ታቃል ያለ እዛ እድሉ እድሉ የሚባል እሺ እና ሳምጣ አጉር ላይ ሳምጣ አጉር ማለት ሳምጣ ዝም ባል ማለት ሳምጣ አጉር ማለት ሳምጣ አጉር አው እሱ ካራክተር ሳምጣ ዝም ባል ማለት ነው። እና እዛ ላይ ደግሞ ልብስ ማስፋት ምናምን ስራ እንደዚህ እንትን ማዛምዛም እንትን አህ ልብስ እንዴ ባማርፈ እንደዚህ ያደረክ ልብስ ጥልፍ አድርገ ጣቅጣቅ አድርገ እንደዚህ ማስፋት እና ማዛምዛም ሀገር ላይስ ማለት እንደዛ ማለት እሱ ሰርቻለሁ እና በጣም ዳስለኛል ተመስገን በጣም ዲናቆቴ በጣም ከፋለ ነው ላንቴ ተመስገን እሺ አመሰግናለሁ። ተመልካቾቻችን ሁለት እስካሁን አሰምቶናል እስቲ ሌላ ያው ብዙ ናቸው እነት ለምናገር ዳህና እንጫወታለን ዳህና ሽግሪ ለው ለሶ ልጅ ዋና ምንድነው ሶላም ነው ለሰላም ነው ለይኔ ላንተ ለሁላችን ነው ያድሉ እንዴ ልክ ነው ሶላም ነው እነት ነው እነት ሶላም ያስፈልጋልና ዳህና እንጫወታለን ለሶ ፍጽዬ ወይ አባቴ በዚህ ሰዓት ግን እንዴት ነው ሰው እስቲ ኑሮ ላይ እግዚአብሔር ይመስገን መቼም አንዳንዴ አያለው ይስቃል ግን ይስቃል ማለት ከባድ ነው እነት ኑሮ ከባድ ነው እንዳልኩ በቃ አንዳንዴ አሁን ከተማው ውስጥ ግማሹ ሲለምንም ታያለ በጣም ማጠብቆ በቃ የላይፍ ጉዳይ ነው እነት ነው ከጊዜው ጋር ስንሄድ ኑሮ በጣም ከባድ ሆኗል ገቢያችንና ወጫችን አልተመጣጠን ሪያሊቲው ማለት ነው አሁን ኑሮ ስለተወደደ ማንንም ያሻውን ተነስተው ያሻውን ነገር ነው የሚሰራው ያሻውን ነገር ነው የሚሰራው ስንል ለምሳሌ ማለማን ከፈለገ ይለምናል ግን አንዳንድ ጊዜ ያንን መሰጠት የሚባል ነገር አለ ለመለመን መሰጠት አለበ በነገራችን ላይ ልመና ዝም ብሎ አይደለም መሰጠት አለበ ሰው ማሳዘን መቻል አለበ ለኮሜዲ
ማሳቅ መቻል አለብህ አረ መሰጠት አለብህ ስለማሳቅ መሰጠት አለብህ ማስለቀሱ እንደውም ቀላል ቀላል ነው አይደል ልክ እንደዛው ልመና መሰጠት አለብህ ማሳዘን አለብህ ካላሳዘን ከባድ ሰባኪ ነኝ ብትል ለመስበክ መሰጠት አለብህ መሰጠት አለብህ ማወቅ አለብህ እግዚአብሔር ሰብካ አስተምረ ወይ ማወቅ አለብህ ካላስተማክ እንት ቃል ፈተናው ከባድ ነው እኔ እንደውም ከዚህ ከእንት ጋር አንድ ይገጠመኝ ልንገር ልክ እንደዚህ ፒያሳ አካባቢ ሰልፍ ይዘን ታክሲ እየጠበቅን ነው ተሰልፈናልና እንደኛው እንግዲህ ፈጣሪ ወቀ ሰባኪ ነው አይደለም ፈጣሪ ወቀውና እዛ አንተ መንገድ ላይ ተሰልፍ ላይ ተሰልፈን ይሰብካል እና እንደዚህ መንገዱ በዚህ ነው ወደ ፈጣሪ በዚህ መጣችሁ ምናምን ሳክ በዚህናን ሲል ካጠገባችን የሆነ እብድ እንደዚህ ትልቅ ድንጋይ ይዞ ባጠገባችን እንደዚህ ያለፈ ነው ከዛ ተመልከቱን የለያለውን አቀማምና አንተ እዚህ ሰው ላይ ያለው ሰይጣን በጌታ ስም ለቀቀው ናንሲ እብዱ ወደሱ ፍጥጥ ብሎ መሄድ ጀመረ ማለት ሐዛ ተመልከቱ ተመልከቱ በጌታ ስም ለቀቀው አሁን እብዱ ወደሱ እየቀረው ድንጋይ ያዘው ድንጋይ እሉ አያሰኝ ለምን ያለ ድንጋይ አሁን በጌታ ስም ለቀቀው እብዱ አጠገቡ ሲደርስ በቃ አምላክ ልብ አድርጉልኛል አሁን ልብ አድርጉ ለእውነት ነው እኮ ቀደም ይውል የእግዚአብሔርን ቋንቋ ይስበኩ ማንንም የሚቃወም የለም ማወቅ ሁሉ ማወቅ ማወቅን ይጠይቃል መሰጠት መታመንም ይጠይቃል እግዚአብሔርን ለመለመን ለማስተማርን ለያንዳንዱ ለማሳቀም መሰጠት ግድ ነው ካልተሰጠ አልተሰጠም ነው የተሰጠ መክሊት መፈለግ አለበት እምነትስ ራሱ የቱ ጋር ምን ያዘና ነው እኮ እዛ ጋር ሂድ በለው ሲለው መጣበት በህግ አምላክ ካለ ተፈጠረ ጭንቁ ሲመጣ በህግ አምላክ ልባል ሁሉም ብሎ ቁጭ መስበኩ እኮ ችግር የለውም መስበኩ ማስተማሩ ብዙ ነገር ሊመልስ ይችላል ከጥፋት ሊመልስ ይችላል ግን መሰጠት እንዳልያስፈልጋልና አገኘው ብለ ማይክ ስፒከር አገኘው ብለ ከዛ ደግሞ እግዚአብሔር ጋር ሳታምን ባይ ዘ ዌይ ይሄ እንደዛ አይነት ነገሮች ያው ሲቹዌሽናል ናቸው እንዳልኩ ከላይፍም ከምንም እቺ አጋጣሚዎችን ለመጠቀም ነው ለምን አሁን እኔ ማብቃም ያልተለመደ ያልተሰራ ነገር ለመስራት ወይም ደግሞ ሰው ያልለመደውን አዲስ ነገር ይዞ ለመጣ ሰው ሩጫለ በቃ ከላይፍ ነው አሁን የኑሮ ክብደት አንድ እኔ ቢጤ አየሁ የሚለምን ሰው እና እኛ አስፈል ስፒከር ይዟል ይሄ መዳኒት አይጥ መርዝ ምናምን የሚለው አይነት ስፒከር ይዞ የሚዞርታ እንደዛ አይነት ስፒከር ይዟል ፍላሽ ተሰክቶበታል ናኛ ሰፈር አገልግል የሚባል የሆነ ትልቅ ምግብ ቤት አለ ስጋ ምናምን የሚሸጥበት እዛ ተቀምጣልኛና መጣ በሩ ላይ ቆመ ያዛ ስፒከሩን ከፈተው እኔ ነኝ ደራሽ ለወገኔ እኔ ነኝ ይላል ስፒከሩ ላይ ፖዝ ያረጋውና ይላል ይከፍታል እኔ ነኝ ደራሽ ለወገኔ እኔ ነኝ ከዛ ፖዝ ያረጋውና ሲያሳዝነ ይላል ከዛ ልክ ሁለት ደቂቃ ሰማን አቆመውና ወንድሞቼ እህቶቼ የቅዱስ ጳውሎስ ሪፈራል ሆስፒታል ግማሽ ጥሬ ግማሽ ጥብስ ብላ ብሎ አዙሪ ነው በጥፍ ጥብስ ይላል ለየት ያለ ለማመን ስታይል ተቀይሯል አልኩ ግን ስፒከሩ ጋር እኮ አዎ ከዛ ደሞ የሚያሳዝነልስ ከፈት ያረጋትና እኔ ነኝ እንደራሽ ለወገኔ አዎ እኔ ነኝ ፖዝ ያረጋውና ያለን ማመን ስታይል ተቀነው አዎ ወጥ ያለን ወጥዬና በጣም ነው ማመሰግነው የኛ ስራ አድጓል የኮሜዲ ስራ ከዚህ ምን ተላል ኮሜዲ ቆንጆ ነው አሁን ባለበት ደረጃ እንግዲህ ትንሻውን ያ ገሪታው ቀድም ብለናል ሰላም ሲሆን ሁሉ ነገር በተለይ የኛ ስራ ደግሞ በከሰላም ከሰላም ጋር በኮሮናው ተመታ በጣም አሁን ደግሞ ተመታ እንደገና በጣም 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 ከባድ ነውና ግን ተመስገን እግዚአብሔር ፈጣሪ ይመስገን ባለው ማመስገን ነውና ጥሩ ነው ምንም አይልም እንደገና እዚህ ለተጨመሩም አይሆንም አዎ ዋው የተሻለ ቀን ይመጣል ብለን ተስፋ ስለምናደርግ ለውጣለው ትላለ አዎ ተጀምሮ ነበር ደስ የሚሉ ጭላንጭሎች ነበሩ በተለይ ስታንዳፑ ጥሩ ያደገ ኮሜዲያኑም የፕሮፌሽኑን ዕውቀት በደንብ ያሰፋ የለየ የስታንዳፕ ኮሜዲ ስታይሉን ያወቀ
ጥሩ ጭላንጭል ነበር። እኔ ግን ምን ሰማለሁ መሰለህ ድሮ እኔ አንተ በመንሰራበት ሁላችንም የኛ ክሮች እና ፍልፍሉንም ጨምረን ዘጠናዎቹ መጨረሻ ላይ ቀረ የሚሉኝ ብዙ ሰዎች አሉ። አሁን የለም ለምን መሰለ ቀረ የሚሉት ድሮ በቪሲዲ ይታይ ነበር። አዎ በፍላሽም ኮፒ ተደርጎ በየሙዚቃ ቤቱ ይሄ አዟሪዎች ከመናምን ነበር። አሁን የኛን ሙያ ወደ ህዝቡ በምን ይቀርባል? በምንም አይቀርብም። ዩቲዩብ ነው ላይ ነው የሚጫነው። ዩቲዩብ ምን ያህል ሰው ያያል? እንደውም አሁናችን ትንሽ 2 5 3 አመት ዩቲዩብ ላይ ሰው ትኩረት ማድረግ ጀመረ እንጂ የኛ ስራ የውጭ ሰው ውጭ ሀገር ያሉ ሰዎች ናቸው በብዛት ሊያዩት የሚችሉት አክሰሱ እንደልብ ስላላቸው። እዚህ ግን የዩቲዩብ ወይ ዋይፋይ ያለበት የትነት ሄደ። እኔ ብዙ ጊዜ ወጣቶች ሆነ ቦታ ተሰብስቦ ዲሲ እንትን ሲሉ በቃ አሰብከው ለዋይፋይ ሲሉ ከመርካቶ አጓሪ መጥቶ ሆቴል ጋር ድናጋ መጥተው ሲሉ እኔ በጣም ይሄን ልጅ መርካቶ ይጫዋል ለዋይፋይ መጥቶ ነው ይሉኛል። በጣም ነው የሚገርመው። የዩቲዩብ ራሱ አሁን ነውና ቀረምን ነው የሰው እይታ ላይ ስራዎቻችን አይቀርቡም አሁን እና ዘጠናዎቹ እንደ እናንተ ስራ ላይ ቀረም ይል ብዙ ጊዜ ክፍለ ሀገርም ሲሄድ አዲስ አበባ ሞኝ ወንዴ ቀልኩ በእናንተ ጊዜ ይመስለኛል። አሁን ደግሞ እንዴት ነው አዳዲስ ልጆች የሉም እኮ ምን ያው ነገር ነው? አዎ በጣም እንትኑ ነው የኛ ይሄ ማሳ ከባድ ነው በነገራችን በዚህ ሳይሆን ኢትዮጵያ ነው። አዎ በጣም አሁን ለምን መሰለህ እንዲምል የኢትዮጵያ ህዝብ ራሱ ተጫዋች ነው። ታክሲ ውስጥ ብትገባ ተጫዋች ነው። ድንኳን ውስጥ ብትሄድ ለቅሶ ላይ ፎጋሪ ነው ያስቃል። እኔ በጣም የሚያዝናኑኝ ሰዎች አለ ለዛ ነው ምልክ። እንደውም አሁን ለቅሶ ስትል ምን አስታውስክ መሰለህ እውነት ሪል ነገር ሪያሊቲ ነው ነገር የሆነ አንድ ጓደኛችን እውነተኛ ታሪክ ነው የሆነ ቦታ ለቅሶ ቤት ገባ። ሊሰብር ነው የገባው ምሳ ሰዓት አካባቢ ላይ ሰው ምን ይለኛል ብሎ እንደገባ ወይኔ ወንድሜ ወይኔ ወንድሜ ወንድሜ ሰቅሰቅ ብሎ አለቀሰ። ወንድሜ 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 አለቀሰ። እዛ ምሳ ሰዓት እና ደርሱ ምንም የሚቀርብ የለም እዛ ያለ የሀዘንተኛው የሟች የልጁ የሟች እህት ጋር አጠገብ ሄዶ ጠጋ ብሎ ቁጭ አለ። ያሳዝናል። ሰሞኑን ኮሰም ከመንገድ መምጣቴ ነው። ምሳ አልደረሰም እንዴ? ልጅቷ እሱ ራሱ በረሃብ ሊሞት ነው። ይህን ህዝብ እንዴ ብለን ምታስቀው? ምን ሞተከም ምሳት ተይከለ እኔ እንደዚህ ባላ ለቅሶ ተጠብቆ አው እኔ እንደዚህ ተቋጥሬ ያያየኝ ተጣጥፎ እኔና ለቅሶ ስትል አንድ ይሰፈር ልጅ አለና በቃ ድንቁ ጧት ሲወጣ ድንኳን ማየት አለበት። ሲወጣ ምንም ይሁን ድንኳን ማየት አለበትና አንድ ቀን ዲ ሲወጣ አራት ድንኳን አየ። የምንድን ነው ሲል 80 ነው አሉት። ያኛ ይሄኛውስ 40 በቃ እንትኑ እየሰፋ መጣ ፍላጎቱ ደስተው። ይሄኛውስ ይሄ ክርስትና ነው። ይሄኛውስ ይሄኛው ደግሞ ሙታምት ነው ምናምን ነው አሉት። ምን ነው መድኃኒዓለም እንደ ርችት ብትን ብታደርገኛል ሁሉም ጋር ሄዶ ሊበል ማለት ነው። ይሄው ልጅ አንድ ቀን ምን አጣ መሰለክ? ድንኳን አጣ። ድንኳን አጥቶ አለችኛ ሰፈር ጋር ልታ ጋር ላይ እዛ ላይ ወጥቶ ቁልቁለት ማየት ጀመረ። ድንኳን አላየም። ደስ አለው። በስንት ቀን ሄድ እንኳን አየሁ ብሎ የሮጠ ሲመጣ ሻራ የለበሰ አይሱዙ ነው። ኩንታላ ወርዶ ምግብ ሆን ብለው መቼም ድግስን እንትን ብለው ብዙ በየሰፈሩ አሁን እንደ እንዶ ለሚዲያ የማይሆኑ አሉ እንጂ በጣም ያዝናኑ ነገሮች አሉ። እንደዚህ አንዳንዴ ደግሞ እኔ የኛ ሀገር ለቅሶ በነገራችን ያስቀኛል እና ሰዎች ለቅሶ ሲሄዱ ለምን እንደሚዋሹ አይገርምም። ግራ ነው የሚገባኝ ማለት ሰምተሃል እንዴ ለቅሶ ቤት የምትሄደው? አልሰማሁም። ምንድን ነው አልሰማሁም? እኔ በጣም እኔ አሁን ቅር በቀደም እንደዚህ የሆነ ለቅሶ ላይ ካልሰማ እኮ መምጣት የለበት። አልሰማሁም እና ሲያለቅስ አልሰማሁም። ሰው ሳይሰማ እንዴት ይመጣል? ፓርቲ ቤት መስሎት ነው የሚመጣው ወይስ ምንድን ነው? ሁሌ ለቅሶ ነው የሚደንቀኝ። አልሰማሁም እኮ ነው ሲገባ። ከውጭ ደግሞ እዚህ የሆነ አንድ ለቅሶ አይቼ ከውጭ ወደ መተው ነው ከውጭ እና ቪዲዮ ቀረጻ አለው አንዱ በስልኩ ነው የሚቀርጸው ወደ ውጭ ሊልከው እና ሰልፊው ላይ ቀርጸው አዛ ጋ ስክሪን ማን ያሳየ ሰልፊ ያለው ለቅሶ አይቻለሁ። አዎ እንዴት ታይ? ሰልፊ ያለው ለቅሶ ወንድሞች ዞሮ ነው አስክሪን ያሳየ
ምን አይነት ለግሶ እንደመጣ በጣም ነው ግራም ይገባል። ድሮ ደረጀና ሀፍቴ የሰሩት ስራ ትዝ ይለኛል። ሀፍቴ ነው ቀራጩ። ቪኤችኤስ ወንታችን ካረሰሃት ይሄን ነው ወንታ። አዎ ደረጀ ልክ ካሜራው ሲሁሉ ሲሪየስ ነው ደረጀ። ጓደኛው ነው ይመስለኛል ሟችን ግን ያ ወጪ ሊቀረጽና ሊላክ ነው። ከዛ ልክ ሀብቴ መታ ስትቀርጽ ወንድሜ ከዛ በኋላ በጣም ያሳቀ ፓርት ሀብቴ ወይኔ ምን ይለ ለካ ካሴት አልከተትኩም እና ስለው አልቀረጽ ይሄኔ ነው አው የቁሞት መሞት ብለ ያሉት በጣም አረሳው በጣም ደስ ትለኛለች። መርዝዬ ጨዋታችንን እየተጫወትን ተመልካቾቻችንም ዘና ፈታ ያደረግን እንደሆነ ባለ ሙሉ ተስፋ ነኝ። እግዚአብሔር ያክብርልኝ። በጣም ነው እኔንም ያዝናናኝ። አንድ ጨዋታ እንጫወታለን። ግጥሙን እኔ ጀምራለሁ፣ አንተ በመታል ጨርስ። እኔ የላኛውን ብቻ ነው ማነብልህ። ተረድተኸኛል? ተመልካቾቻችንም ያው በፈለጉት እነሱ በመሰላቸው መጨረስ ይችላሉ። መልሱን ደግሞ እናገራለሁ ከአንተ መልስ በኋላ። እናውቅበታለን መሳቅ መጫወቱን ቢከፋም ቢለማም ይዘናል ህይወቱን። ምርጥ ነው ይሁን ለሰላም ይማ ይዘን እንደው ያስኬዳል። የኔ ደግሞ እናውቅበታለን መሳቅ መጫወቱን እናንተ ሸልሙን እንገዛለን ቦንዱን ነበር ያልኩት። አሪፍ ነው። አዎ ያስኬዳል እኮ እንደው በጣም ቆንጆ ነው። እሺ ሌላኛው ጨዋታችን ደግሞ እዛም ሄደሽ በላሽ እዚህም ሄደሽ ጠጣሽ። እዛም ሄደሽ በላሽ እዚህም ሄደሽ ጠጣሽ። እዛም ሄደሽ በላሽ እዚህም ሄደሽ ጠጣሽ ለደስታ ለደስታ ከኔስ ምን አጣሽ። ያስኬዳል በጣም አሪፍ። ከኔ ቤት ምን አጣሽ። አሁን ማመሰግነው ይሄ እውነት ነው። ሽልማትም ያስፈልጋል። ቴንክ ዩ ፍጽዬ። ያስኬዳል። እኔ ደግሞ ምንድን ነበር ያልኩት እዛም ሄደሽ በላሽ እዚህም ሄደሽ ጠጣሽ ሰው ታዘበሽ እንጂ ሆድሽን አልሞላሽ። በጣም አሪፍ ነው። ከኔስ ምን አጣሽ ብለሃል አንተ። ከኔስ ምን አጣሽ። በጣም አሪፍ። ቤትሽና ቤቴ አግድመት ላግድመት ቤትሽና ቤቴ አግድመት ላግድመት ሩቅ ምናት ሲልሽ እንደ ወንድ ድመት። አሪፍ ነው። እኔ መምታቱ ነው ሀሳቡንም ደግሞ ይዘህ ነው የጨረስከው። እኔ ያልኩት ቤትሽና ቤቴ አግድመት ላግድመት አንገት የሰገገ ስጋ እንዳየሽ ድመት። አንተም ጥሩን ያመጣው በጣም አሪፍ። እሺ መጣው ልጠይቅህ የታክቲኩ ማስተር መጣው ልጠይቅህ የታክቲኩ ማስተር ካለህ ላይ ቀነሰ እውቀትን ልበደር ይሄዳል። ያስኬዳል። አዎ የታክቲኩ ማስተር ድንገተኛ ስለሆነ ነው እኔ ድንገቴ የሚባለው። ይሄ ሁሉም የሚያዝናና እኮ እኔ ትልቁ ነገር ምን መሰለህ አንተ እንደውም ከጠበቅኩት በላይ ከሀሳቤ ጋር የሚሄድ ነገር ነው እየሰራህልኛለሁ። እኔ እንደውም በጣም የማይገናኝ ነገር ጠብቄ ነበር። አንተ እንደውም ጥሩ ይዘህልኛል። አመሰግናለሁ። መጣው ልጠይቅህ የታክቲኩ ማስተር የእግር ኳስ አባት እንዴት ነህ ሶልሻየር ማንሽየር የማንቸው አሰልጣኝ ማለት ነው። ታክቲክ እንትን እያሉት ነው እና እችን ነገር ከዛ ነገር ሶልሻየር። መጣው ልጠይቅህ የታክቲኩ ማስተር የእግር ኳሱ አባት እንዴት ነህ ሶልሻየር። መጣው ለጠይቀ የታክቲኩ ማስተር ጠፋብኝ ምን ነው እንዴት ነጋሽ ቬንገር ነው። አዎ ይያስከለላው አዱ ደሙ ምን አለ መሰለ ትጽይ ጮማ ለምኔ ትጨርስልኛል ቅቤም ቢሆን ለምኔ ስጋ ራሱ ለምኔ ጨርስልኝ አንገት የሰገገ ልክ እንደ ቀጭኔ እንዴ ስጋ ለምኔ ጮማ ለምኔ አዎ ጮማ ለምኔ ቅቤም ቢሆን ለምኔ ስጋ ራሱ ለምኔ አንገት የሰልሏል ልክ እንደ ቀጭኔ። ምን አለ መሰለ ሰውየው የውስጡን የገለጸው ጮማ ለምኔ ቅቤም ቢሆን ለምኔ እራሱ ስጋስ ቢሆን ለምኔ ከየታ መጣለው መናጢ ነኝ እኔ። አንደኛ አመሰግናል ነው። እሺ እችን ደግሞ ልንገርክ እየቸሰትኩ እንጂ እያነሰኝ አቅሜ እየቸሰትኩ እንጂ እያነሰኝ አቅሜ ከፍ ዝቅ የሚለው ይሄ ቀይ ደሜ።
ከዚህ ከሚለው የደም ስር ደሜ ነው ቀይ ስር ደሜ የቀይ ስር ደሜ በጣም አሪፍ ነው ግን እቺ ደግሞ ለማን መሰለች ለአሁን ቅዳሜ ለሚወዳት ናት እየቸሰትኩ እንጂ እያነሰኛ አቅሜ እንዲያል ነበርን ምንና ቀዳሜ ቀዳሜ ብዙ ጊዜ አው ቀዳሜ ይደገም ቀዳሜ ተብሎለት ሁሉ ሰው የሚወዳት ቀን ቀዳሜ ነው ሁሉም ሰው የሚወዳት አይ ሰኞ ከበደኝ ምናምን የሚላለ እሁድ እንደምወረፍት ቀዳሜ ግን ምንም ሆንክ ያቺም ግን ታስኬዳለች ደሜ ምን ደሜ ማታው ከፍ የምትለው ደሜ አይ ሳይኖርም ስለምትበሳ ሲኖርም ስለምትበሳ ከፍ ደቅ የሚለው ደሜ በጣም ነው ማመሰግነው ጽዬ ጨዋታችን ይሄን ይመስል ነበር እንግዲህ ወደ ፕሮግራማችን ማጣቀለያ እየደረስን ነው ፍጽዬ እንግዲህ በስተመጨረሻ መምጠይቅህ አድናቂ መንገድ ላይ ሲያገኘክ መርዞ በጣም ነው ምንውድ ሲል እንዴት ነው ተመለሰለት እኔም በጣም ነው ወዳጅ በነገራችን ላይ እኔ ለምን እንዳልኩ ታቃለክ ይሄንን ብዙ ጊዜ የሚወዱን ሰዎች ሲያገኙን ማመን የሚያቀታቸው ግዝ እንደ ሰሙላ ናቸው ወይ ብለው የሚጠይቁሃሉ ወይኔ አየሁት ብለው ብዙ ስሜት ስላየሁ ነው በራሴ ላይ በሰሙላይም ስላየሁ ነው ይሄን ምልህና አክብሮታችን በጣም በጣም ይሄን ለኛ ትርፋችን የሰው አክብሮት የሰው ወደድ አይደለ ጠበር ግፍ ብሎ ሲልክ አንተ ማነህ እማትለው ይሄን ያልኩ ለምን መሰለህ የጠየቁ ያንተ መልስ ፈልጓለሁ ነገ አይቻለሁ ነገ ያለው ከዚህ በፊትም ስላየሁብህ ነውና ለህዝብ ግን እንድትናገረው ስለምፈልግ ነው በምን አይነት መልኩ ነው ተስተናግዳቸው ይሄን የጠየቁ ለምንድነው አንድ ፊልም ሰርተው ወንድ ንጥላ ዘማ ሰርተው ወይ ስብሰባ ቴሌቪዥን ላይ ታይተው ሰው የልቡን ደስ ብሎት በነጠላው ዜማው ስለወደደው በጣም እንትን ሲለው እንዴ እኔ በጣም አብረው የተማርኩት ልጅ አለ እዛ ቲያትር ምናምን እና ይሁን ትልቅ ቤተክርስቲያን ተገናኝተን አንድ ፊልም ተወደደለት በጣም እንትና ብያል ጠቅሶም ስሙን እና ከዛ በኋላ እኔ ማልግባባቸው ልጆች መተው ወንድዬ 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 ያለ ሰላም ሲሉኝ እሱ ጓደኛዬ ነው ብያቸው በፊልሙ ደግሞ ይሄ ልጅ በጣም ደስ ብሎናል ያሉት ልጆች እያወራን ታዲያ ስንተናዬ ብሎ ስለ ይሄንን እየጨበጠኝ ፍጽሙት ይሄንን እየጨበጠኝ ደነገጥኩ ጓደኛዬ ልጅ እነዛን እኮ አልግባባቸው ይሄንን ብዙ ሰዎች ላይ ስላየው በአንድ ነጠላ ዜማ ወይ በአንድ ፊልም ወይ ቴሌቪዥን ስብሰባ ላይም ታይቶ ወይ ችግኝ ሲተክል ታይቶ ለምን እንደው ካራክተሩ ህዝቡ ላይ የሚለወጠው አይደለም ህዝቡ ላይ የሞያ ባልደረባው ላይ ለምን እንደው የሚለወጠው ይሄን የጠየቁ በመክንያት ስለሆነ ነው አዎ እሺ እና ያንተ መልስ ነው ፈልገው እኔ እውነት ለምናገር እኔ አድናቂዎቼ ኦፍ ኮርስ ያው መንገድ ላይ በቴሌቪዥን የሚያቀርሰው ምቶ ጎበዝ በርታ የሚልሃል አርናቂ ነን መርዞ ይልሃል በየሰው ስሜት ልክ እኩል ነው ባላንስ አድርጌ አጽፈው መልሳለሁ ሙስዋሊ በቀና መንገዱ ፈገግብዬ ምክንያቱም ፈገግታ ቁጣን ታፈርዳለች እና በጣም በፈገግታ በፍቅር ነው ሰዎችን የምመልሰው ምንም ነገር ፈገግታ ሰው የኛ ሰው ደግሞ በጣም አይረሳህም አንዳንድ ሰው ታወቃለሁ ብሎ ላይታወቅ ይችላል አለ የሆነ ልጅ አለ እንድልከልክ ይሰነት ገናን ያውን አንያቀጠኝ አዋሳ ሄደን ለሆነ ቀረጻ አዋሳ ከተማ ላይ እዛ ልክ ከመኪና ስንወርድ የሆነ ትራፊክ መጣና ኦ አንድ አክተር ነበር እሱ ሰላም ኦ መርዞ መርዞ ኮሜዲያን ወለ ሰላም አለውና ጓደኛችን በጣም ታዋቂ ዳይሬክተር ነው ግን አላወቀው መሰለኝ ከዛ እሱን ጓደኛችን ነው ዳይሬክተር ነው የትምርት ቤት ነው ዳይሬክተር ሲባል የትምህርት ቤት ሊተለፈተው የትምህርት ቤት አላለም ሹም በቃ ለሹም እኮ እና አንዳንድ ጊዜ ያው እንትን ነው አጋጣሚ ነው ግን ባለህ ልክ ሰው ሲያደንቀ ሪስፔክት ነው ያ ሰውዬ ለአንተ ያለውን ፍቅር ነው የገለጸልህ አይቆጥርብንም ከልባችን መልካም ነገር ብናስብ በዚህም ብቻ አይደለም በምንም ነገር በየትኛውም መንገድ ለሰው ቀና ማሰብ አይቆጥርም እንዶን ዋጋ ያሰጣል እነት በረከት ያሰጣል እኔ እማምነኝ ነው ቀና ካሰብ ቀን ቴንክ ዩ ሰው ማክበር ሰው ሪስፔክት መስጠት ለራስ ነው ሰው ከመርኩ ተከበር ለራስ ያለህ ላይ መጨመር ነው አልወደም ቢልስ እዚህ ስታው ሳይ በጣም ታናደደኛለህ አንተ ባትሰራ ፊልም ምናን ቢልህስ እኔ እንዶም እንደዚህ አይነት ሰው ሲያጋጥመኝ እንደው ምን ነው የሚያናድድና ላስተካከል ራሴን ላረመላለሁ እነት ያን ሰው በጣም እንዶም ይጂ አንቄ
ከዛ ሰው ጋር ቁጭ ብዬ ስለኔ እሱ ያልወደደበትን ሳይድ ምን አይነት ድክመቶች እንዳሉኝ የትኛው ድክመት ነው ይሄ ሰው ላይወድልኝ የኔ ችግር የቱ ጋር ነው ብዬ ጠይቄ መርምሬ አውቄ ነው የሚሄደው። ቴንክ ዩ። ለዚህ ግን አሁን ያልኩህ ሰዎች ግን ይሄ ባልሽ እንደዚህ ቢጠየቅ አንተ አትመቸኝም ምናባ የታበታቀኛለህ ብሎ ቦክስ ምን ይሰጣል ያረጋሉ ብዬ ነው የምገምተው። በአንድ ነገር ላይ እንደዛ ቆሆኑ ማለት በዛ እንኳን እኔ አሁን መንገሌ ህፃናቶች ልጆች መርዞ ምናምን ሲሉ ህፃናት ልጆች ዞሬ ሰላም ይሄ እንትን ዋጋ አለ እነዚህ ልጆች ላይ ተመልካቾቻችን ወዳጆቻችን ናቸው። ልባቸው ውስጥ ያስገቡት ለጥሩ ነገር ነው እና እኛ ውስጣቸው ከገባን ይሄ ሪስፔክት ካለ ጥሩ ነው ብዬ ስለማስብ ተማማ አመሰግናለሁ። ማህበራዊ ኑሮ ላይ እንዴት ነው? ማህበራዊ ኑሮ ያው በየአይነት አድርጌ ነው የምኖረው። እኔ ከሁሉም ጋር ተግባቢ ነኝ። እንደየሰው ጋር አብሬ ካለው ሰው ጋር በተለይ እኔ አካባቢ ላይ አሁን ከሁሉም ጋር ጓደኛ ነኝ። ከሁሉም ጋር ለሁሉም ማለት ለየትኛውም ሰው ለትልቁም ለትንሹም ውስጤ ቦታ አለ፣ ሪስፔክት አለ እና ከማንም ጋር አብሬ ነው የምኖረው። ምናልባት አንድ ቀን አንድ ልጅ ፖስት አድርጎ አየሁኝ እና እኔ አላየሁትኝም። በእርግጥ ሰፈር የመንገድ ቱቦ ይሄ መንገድ ይሰራ ገብቷል ከበሩ እና እዛ ውስጥ ገብቼ ከጓደኞች ጋር ከሰፈር ልጆች ጋር ስጎትት በገመድ ተገርሞ ፎቶ አንስቶ ፌስቡክ ላይ ፖስት አድርጎት ነው ያየሁት። ማን ያነሳኝ ምናምን ብዬ አላቆም ልጅ ይገርማል። በታክሲ ሲያልፍ እና አንዳንድ ጊዜ ከሰው ጋር አብረ ማህበራዊ ህይወት መኖርህ ለአንተም ለማህበረሰቡም ጠቃሚ እና እኔ በፍቅር ነው ከሰፈር ሰዎች ጋር። በጣም ነው የማመሰግነው። ያስታውቃል ፍጽ የእግዚአብሔር ያክብርልኝ። ጨዋታችንን እየጨረስን ነው። ከዛ በፊት መጨረሻ በፈገግታ ብንለያይ ምን ይመስልሃል? ወይ ጨዋታ ወይ ገጠመኝ ፈን የሚያደርግ ነገር ካገኘ። ሰፈር ጋር በጣም ክራውድድ ሆኗል ሰፈሩ እና አሁን ወደ እኔ ስትመጣ ነው አራት ሰዓት አካባቢ ላይ እየመጣው ክራውድድ ሆኗል እና የሆነ ሲኖ ትራክ ልክ እንደዚህ መጥቶ ዜብራ ጋር ሲደርስ አቆመና ሹፌሩ አንገቱን አውጥቶ ማዘር ይሻገሩ አላቸው። ሴትዮዋ እንዲያ ሲኖ ዝናን ሰምቻለሁ እለፍ አሉት። ይሸርፈኝ ነው ብሎ እውነት ነው እለፍ እለፍ ዝናን ሰምቻለሁ። ፍጽሙት እኔ ራሱ ቆሞ ፈረዋለሁ። ይሄን ሲኖትራ በቃ እንዲ አእምሯችን ውስጥ የሆነ የሚቀረጽ ነገር አለ አይደለ? ተቀረጸና እኔ ቆሞ ራሱ ፈራለሁ። እንኳን እየሄደ ነው የምልህ ቆሞ አረጋግጬ ነው የማልፈው። ታኮ ካየው አጋጥሞ ያውቃል። ምናልባት አንዴ ቲማቲም ተሸክሞ አንድ ሰውዬ እዚህ ፒያሳ ጋር እየተሻገረ የዛሬ ስንት ዓመት ነው ያየሁት እና ቲማቲም ተሸክሞ ነው እየተሻገረ ከላይ ሲኖ ትራክ ይመጣል። ከአዲሱ ገበያ ሲመጣ በስክሪን ላይ ደግሞ ዶክተር አብይ ንግግር እያደረገ ነው። እኛ ኢትዮጵያውያን እያሉ ንግግር እያደረገ ነው። እዛ ልክ ሲኖ ትራኩ ለጥቂት ነው የሸረፈው። ላጥ ሲል ሰውየው ተሻገረና ሆ ኢትዮጵያ ሊያደርገኛል ስኖር ኢትዮጵያዊ ስኖር ኢትዮጵያ ብለን ኢትዮጵያ ረሲኖ አለ። ለነበረን ቆይታ እግዚአብሔር አክብርልኝ። አመሰግናለሁ። ጥሪያችንን አክብረ ይሄን የሚያምር ጊዜ አብረን ስላሳለፍክ ከልብ አመሰግናለሁ። አመሰግናለሁ። እኔም በጣም ነው የማመሰግነው። በስተመጨረሻ የምትለው ነገር ምላት? እኔ መጨረሻ ላይ የምለው ሀገራችን ሰላም ያርግልን። ሰው እኛ ስላልተናገርን በየሚዲያ ወይ በፌስቡክም በምናምን ስላላወራን ነው ልባችን ውስጥ ያለው የሁላችንም የሰላም ጸሎት ነው እና ሁሌም ስለምንጸልይ ስለ ሰላም ስለምንመኝ ሀገራችንን ሰላም ያርግልን። ቅርብ ነው፣ ሩቅ አይደለም። ሰላም የሚመጣበት ጊዜ እግዚአብሔር ሰላሙን ያብዛልን። ጊዜ ርስጥልኝ። እንግዲህ ተመልካቾቻችን ከፍጼ ጋር ለነበረን ቆይታ ፍጼን ከልብ አመሰግናለሁ። እናንተም አብራችሁን ስለቆያችሁ እግዚአብሔር ያክብርልን። ሳምንት ደግሞ በተመሳሳይ ሌላ ተወዳጅ ኮሜዲያን ወይንም ደግሞ አንዱን የምንወደውን የስራ ባልደረባችን ይዘንላችሁ እንቀርባለን። እስከ ሳምንት መልካም ሳምንት። የእኛ ፕሮግራም እዚህ ላይ ያበቃል። የእኛ ቲቪ ፕሮግራም ግን ይቀጥላል። እሱንም እየተከታተላችሁ እስከ መጨረሻው አብራችሁ ቆዩ። የሳምንት ሰው ይበለን። ኢትዮጵያን ሕዝቦቿን እግዚአብሔር ይጠብቅልን፣ ሰላሙን ያምጣልን። እናመሰግናለን።